አመሰግናለሁ ፕሮፌሰር እንኳን ደህና መጡ ለኔ ፕሮግራም በስልክም ቢሆን እንግዲህ ኮቪድ-19 በዓለም ላይ በጣም ትልቅ ሽብር ያመጣ በጣም ትልቅ ቀውስ ያመጣ ያለ ወረርሽኝ ነው እንዴት አድርገው ይሄን ጊዜ ያሳለፉ እንደሆነ ለማወቅ ፈልጌ ነበር የደወልኩለት ያ አብዛኛው በይቱላል ነው ከ95% በላይ በዚሁም ደግሞ ቴሌቪዥን የማየት ፌስቡክ የማየት አልፎ አልፎ የማንበብ እነዚህ ሶስት ነገሮች መልካም የዓለምን ሁኔታ እንዴት ታዘቡት ፕሮፌሰር ዓለም በጣም በአስቸጋሪ ሁኔታ እያለፈች ነው ያለችው በመቶ ሺህ የሚቆጠሩ ሰዎች ሞተዋል በሚሊየን ወደ 2 ሚሊየን እየደረሰ ነው ቁጥሩና ተቀስፈዋል በዚህ በሽታ የተወሰኑትም አገግመዋል እና የዓለምን ሁኔታ እንዴት እያዩ ነው ሀያላን ሀገሮች እየተሸበሩ ነው እየተጨነቁ ነው እና እንዴት አዩት አንዱ በአጠቃላይ ያልጠበቁና አልተዘጋጁበት ሁኔታ ነው የተፈጠረው የሚገርመው ደግሞ በአብዛኛው የተሻሉ አቅም አላቸው ጤና አጠባበቅ ሀብታቸው የተሻለ ሁኔታ ላይ ናቸው የሚባሉት የምዕራብ ሀገሮች ናቸው የሚባሉ በአብዛኛው ጥቃቱ እየደረሰ ያለ የዓለም ያልጠበቀው ነገር የገጠመው ያልተዘጋጁበት የገጠመው አብዛኛው ደግሞ ሀብታም ናቸው የጤና አጠባበቃቸው የተሻለ ሊኖራቸው ይገባል የሚባሉ ነገሮች ናቸው ገጠማይ በአብዛኛው የገጠሙ እና ያ በአጠቃላይ በትግሉ ዓለም አስቸጋሪ ሁኔታዎች ያለች ለማለት ይቻላል ያልተዘጋጁ ይገባል መልካም እንግዲህ ወደ ሀገራችን ስንመለስ በሀገራችን ገና ወረርሽኝ አልሆነም ወደ 100 ለመድረስ እየተጣደፈ ነው ቁጥሩ ጥቂት ሰዎችን ገልሏል በሽታው የሀገራችን ሁኔታ እንዴት ይታዘባሉ መንግስት ያስቸኳይ ጊዜ አዋጅን እስከ ማውጣት ድረስ ደርሷል ትምህርት ቤቶች ተዘግተዋል የመንግስት ቢሮዎች በከፊል ተዘግተዋልና የምርጫ ቦርድም እንደዚሁ ምርጫውን አራዝሟልና ያሉት እንዴት ያውታል የሀገራችን ሁኔታ ምንም እንኳን ለሀገር ብትሆንም ከበለጸጉት ሀገሮች እኩል የሆነ መከላከል ባታረግም ከአቅሙ አንጻር ሀገራችን ነገር ግን እየተደረገ ያለውን ነገር እንዴት ያውታል የህዝቡስ ቸልተኝነት ተብሎ የሚታማውን እንዴት ታዘቡ እርሶ መጀመሪያ በመንግስት በኩል የአየር መንገዱ ጉዞውን መቀጠሉ አንዳንድ ነገሮች ማድረጋቸው ሁኔታውን ጎርቶታል የሚል ግምት አለኝ። በአጠቃላይ አሁን እየገቡበት ያለው መንገድ ጥሩ ነው። ተኳይ ጊዜ እንግዲህ የትኛው ስራ ላይ ነው የትኛው ስራ ላይ ማዋል ስሉ የሚለው ያቅን ብያሄ ያሳስብኛል። አንዳንድ ቦታዎች በሚሰን ማስረግ ለምሳሌ ገባዎችን የመቆጣጠር ችሎታ መንግስት ምን ያክል ነው የሚለው እርግጠኛ አይደለሁም። ለምሳሌ አሁን ቤደ የራሴ አካባቢ ጉደር የሚባለው ተወለድኩበት አካባቢ ቀረጧ ለማግኘት ብሎ ነው መሰለኝ ወደ ገና በጠዋቱ ከመዝጋት ይልቅ ገባዎቹን ወደ ዝም ብሎ ወደ ማየቱ ሄዱ። ከዛ በኋላ ደግሞ አጥር ውስጥ ከብቶች ምናምኖች አንዱ ትልቁ ገባ ምናብ ኢትዮጵያ የሚባለው ትልቁ ገባ ነው ጉደር የሚባል አስገቡ። ከዛ በኋላ ሰው ሲበዛ ደግሞ ወይ ሌላ ትዕዛዝ ተሰጥቶ እንደሆነ አላውቅም፣ ከዛ ሰው ውጡ ብሎ ደግሞ ሲያዙ ከብቱ ወደ ሌላ ሰው ወደ ሌላ ደብብ ሊቆ ነው ያወጣ ብሎ ነው የሚደውሉልኝ። የገበያዎችን የመቆጣጠር ለምሳሌ ምን እንደሚሆን አላውቅም። አዋጁ ለምሳሌ መጨባበጥ አንዳንድ ነገሮችን ምን ትላል በምን መንገድና ሁኔታ ስራ ላይ ማዋል አንዳንዶቹ የአቅም ጥያቄ የሚያስነሱና አፈዛዘሙ ላይ ቀላል አልሆነ ችግር የሚፈጥሩ ሊኖሩ ይችላሉ። ግን ዘግይቶም ቢሆን አንዳንድ የተወሰዱት እርምጃዎች አዎንታዊ ናቸው፣ ሊረዱ ይችላሉ የሚል ግምት አለኝ። መልካም እንግዲህ በስተመጨረሻ የሚሉት ነገር ካለ ለህዝባችን በሙሉ የሚያስተላልፉት ለኢትዮጵያውያን በሙሉ የሚያስተላልፉት መልእክት ካለ
ቀጥሎ ደግሞ የትንሳኤ በዓል በኢየሱስ ክርስቶስ ትንሳኤ በዓል ከጥቂት ቀናት በኋላ ይከበራል። በጣም በዓለም ላይ በጣም አሳዛኝ በዓል ሆኖ በሐዘን የሚከበር በዓል ሊሆን ነው። ምክንያቱም በጣም በርካታ ሰዎች ሞተዋል እና ዓለም በሐዘን መታከብረው በዓል ነው የሚሆነው። ነገር ግን መልካም ምኞት መግለጫ ካሉት እዚሁ እንዲያስተላልፉ ፈቅዳለሁ። ምናልባትም እርድን በተመለከተ ይህን በዓል አከባበርም ሃይማኖታዊ በዓል ነው፣ ትልቅ በዓል ነው እና ይህን በዓል በተመለከተ ለህብረተሰቡ ማስገንዘቢያ መስጠት የሚፈልጉት ነገር ካለ፣ ምክንያቱም በሽታው በንክኪ በርቀት በመጠበቅ የምንቆጣጠረው ቤት በመሆን የምንቆጣጠረው እንጂ በዓልና ድግሶችን በማድረግ ስላልሆነ የመጨረሻ መልእክት ካሉት በዛውም የመልካም ምኞት መግለጫዎትን እንዲያስተላልፉ። እኔ በአጠቃላይ ያው በዓለም ላይ የመጣ ሁኔታ ነው፣ ቀላል ያልሆነ ችግር ነው። ዓለም በአይታ የማታውቁ አስቸጋሪ ሁኔታ ውስጥ ገብታለች። ምናልባት እኛም የጣሊያ ወረራ ነበር በዛን ጊዜ፣ ወይም በዓለም አቀፍ ደረጃም የሁለተኛ ዓለም ጦርነት ነው እንግዲህ ትልቁ አስቸጋሪ ሁኔታ የሚባለው። ከዛ ቀጥሎ እንዲህ አይነት እየመጣባት ነው። በተሻለ ሁኔታ ይህንን ለመከላከል ሁሉም ኢትዮጵያዊ ባለው ችሎታ ባለው አቅም የሚችለውን ማድረግ አለበት። በተለይም በህዝብ ደረጃ የሚመክረው አስረግቼ ለመምከር የሚፈልገው የባለሙያዎችን ምክር፣ ለምሳሌ አትጠጋጉ፣ ርቀታችሁን ጠብቁ፣ ከንክኪዎች ራሳችሁን ጠብቁ፣ እጃችሁን ታጠቡ። እነዚህ የሚሰጧቸው ምክሮች በህይወት ላይ የመጣ ነገር ስለሆነ በቸልኝነት ወይም እግዚአብሔር ይጠብቀኛል እሱ ያመጣውን እንዳመጣው ይመልስ በሚለው የምናልፈው ፈተና ስላልሆነ ህዝቡ የሐኪሞችን የባለሙያዎችን ምክር እየተቀበለ ስራ ላይ እንዲያውል አደራ ላለው። በመንግስት በኩል ምናበ ጠንከር ባለ መንገድ መናገር የሚፈልገው ምናልባት የመንግስት አካላት ከላይ እስከታች ድረስ እየተናበቡ ማዕከላዊ መንግስትና የፌዴራል መንግስቱም እየተናበበ አሁን ቅድም ያልኩሽ እንደ አሁን ጉደር አይነት ነገር መጀመሪያ ለቀረጥ ብሎ አንድ ቦታ አንድ ሀገር ውስጥ ህዝቢ መሰብሰብ ከጠዋቱ ዘግቶ ወይም ተራርቃችሁ ከተማ ሳይገቡ ተራርቆ እንዲናገዱ ከማድረግ ይልቅ ለቀረጡ ብሎ ካስገቡ በኋላ ደግሞ ሲበዛ ያንን ለመበተን ሲሉ በአርማ በታኝ ኃይል በሚባለው ወይም ኮረቢት ኔሳ በሚባለው በኦሮምኛ አስቸጋሪ ሁኔታ ነው። ለምሳሌ የተፈጠረው ነው ያሉኝ አሁን እኔ የተወለድኩበት አካባቢ ጉደር አሁን። ስለዚህ መንግስት ገበያዎችን የሚሆን ሌሎች ህዝብ የሚሰበሰብባቸውን ቦታዎች ለመቆጣጠር የሚያስችል ስትራቴጂ ማውጣት አለበት ብሎ በዘፈቀደ የሚሰጥ ትዕዛዝ ሳይሆን እንደዚህ አይነቶችን እየታሰበ እየተጠና ውጤት ያመጣል በሚባለውበት ቦታ ገበያዎችን፣ እንቅስቃሴዎችን እነዚህ ነገሮች ከመጀመሪያውኑ አስቦ እርምጃዎች የሚወሰዱበት መንገድ መፍጠሩ ወሳኝ ነው የሚል እንትን አለኝ። በተለይም ደግሞ በእኛ በኩል ባለፉት ጊዜ ማስደናል ከጠቅላይ ሚኒስትሩ ጋር ስንገናኝ አስደናል። በተቻለ መጠን ከፖለቲካ ነጻ በሆነ መንገድ የህዝብ ህይወትን ለማዳን በሚችል መንገድ እንዳይደባለቅ፣ ከፖለቲካ ጋር እንዳይደባለቅ እና ህዝቡ ሌላ ተስፋ የመቁረጥ ነገር ውስጥ እንዳይገባ መንግስት ከምዚያን ነገሮች መጠንቀቅ አለበት። አንዳንድ ቦታ የምንሰማቸው ስላሉ ነው። መንግስትን ይህንን ነገር አላለው። በዓሉን በሚመለከት ያው በሀገር ላይ በዓለም ላይ የመጣ ነገር እያሰቡ ሰው ባለው በተለይ ሐኪሞች በሚሰጡት ምክር እየተጠነቀቁ ባለው ሁኔታ በዓሉን ለማክበር እንዲችሉ ይመክራለሁ። ያው እግዚአብሔር እንዳመጣው ደግሞ መልካ ባመጣው ሁኔታ የምንችለውን ያክል መልካም በዓል ለሁላችንም እንዲሆን፣ በተለይም እየበጣ ያለው በቀላሉ እንዲያልፍልን እመኛለሁ።
የኢትዮጵያ ህዝብ እንግዲህ ባለው ሁኔታ መልካም በዓል ሁሉ እንዲያከብር በተለይም ሁሉም አማኖቶች በዚህ ላይ የሚችሉትን በመተባበር በመደጋገብ ይህንን በዓል እንዲያከብሩ መልካም ምኞቴን እገልጻለሁ። መልካም ፕሮፌሰር፣ በጣም አድርጌ አመሰግናለሁ። ለእርስዎም መልካም በዓል ይሁንሉት፣ መልካም እድልም እመኝሉታለሁ። ደህና ይሁኑ፣ በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። እሺ፣ አመሰግናለሁ ለተሰጠኝ እድል። እሺ፣ ደህና ይሁኑ።